ተመለሳለሁ። ጎዳና ሀብታሙ ይድነቃችሁ፣ እንዴት ዋላችሁ፣ እንዴት አመሻችሁ እያልኩኝ እንግዲህ በድሎቹ ልመለሳ ወደ ድሎቹ መረጃዎች ሊት ሰሜን ወሎ ልጀምር። በምስራቅ አማራ ፋኖ ና በነ ኮሎኔል ፋንታውን በነ ኮሎኔል ሞገስ የተመራው የፋኖ ኃይል ዛሬ በድንገተኛ መብረቃ የሆነ ጥቃቱን ወልዲያ ከተማ በመግባት ሰተት ብሎ መግባት ይህንን ፈጽሟል። በዋናነት ከባድ ቁጥር ያለው የፋኖ ኃይል ያለበት ከ1200 በላይ የሚሆኑ የፋኖ ኃይል አባላት፣ አመራሮች እንዲሁም አዋጊ የሚባሉት ኃይሎች በግፍ የታሰሩበት የወልዲያ ዋና ከተማ ውስጥ የሚገኘውን እስር ቤትን ሰብረው ገብተው ከ1200 በላይ የሚሆኑ የፋኖ ኃይል አባላትን ነጻ አውጥቷል። በአካባቢው የሚገኘውን ገዳይ ቡድንን በልኩ አነጋግረው ሙትና ቁስለኛ አድርገውታል። ይሄ የብልጽግና ወይም ደግሞ የብአዴን ርዝራዥና ባንዳ ቡድንም በልኩ ዋጋውን እንዲያገኝ መደረጉን ነው የፋኖ ኃይል አባላቱ ለኢትዮ 60 ባደረሱት መረጃ የገለጹልን። ከሰሜን ወሎ ወደ ጎጃም ስናልፍ ደግሞ በጎጃም ዛሬ እንጅባራና የቡሬ ከተሞች ከዚሁ ገዳይ ቡድን ነጻ ወጥተዋል። በደጋዳሞት ፈረስ ቤት ዛሬ ከባድ ውጊያ ሲደረግ ነበር። የፋኖ ኃይል ከዚሁ ገዳይ ቡድን ጋር ውጊያ ሲያደርግ ከቆየ በኋላ ይህንን ገዳይ ቡድን ሙትና ቁስለኛ አድርጎታል። የተረፈውም ወደ ከተማ ሸሽቶ መግባቱን ነው የፋኖ ኃይል አባላቱ ለኢትዮ 60 ባደረሱት መረጃ ያስታወቁን። ይህንም በደጋዳሞት ፈረስ ቤት ላይ ከፍተኛ ሽንፈትን የተከናነበው ይህ ኃይል እንግዲህ ከአካባቢው ሸሽቶ ወደ ቻግኒ ሄዷል የሚባል ነገር ሰምተዋል። እንግዲህ በአካባቢው ያሉ የፋኖ ኃይል አባላትም አሁንም ድጋፋቸውን እንዲያደርጉ ነው ጥሪ እየቀረበላቸው ያለው። ድሎቹ እንግዲህ በየአካባቢዎቹ ነው እየተካሄደ ያለው። ይሄ እየተካሄደ ባለበት ሰዓት ደግሞ የአገው ሸንጎ በሚል የተሰማራው ጽንፈኛ ቡድን ዛሬ አዘና አዋላ ቀበሌ በሚባል አካባቢ ቁጥራቸው ያልታወቀ የአማራ ተወላጆችን በግፍ ጨፍጭፏል። ቤታቸውን፣ ማሳዎቻቸውን ሁሉ በእሳት ማውደሙ ታውቋል። እንግዲህ የጽንፈኛ ቡድን በየጊዜ የሚያደርሳቸው ግፎች አሁንም ማቆሚያ አላገኙም ሲሉ ነው ምንጮቹ ከስፍራው ያደረሱን። ከጎጃም ቀጥታ ወደ ጎንደር ስናልፍ ደግሞ በጎንደር በላይ ጋይንትና በታች ጋይንት የገባው ገዳይ ቡድን ዙሪያውን ተከቦ ዋጋውን እያገኘ ነው፣ እየተለበለበ ነው ሲሉ ነው የፋኖ ኃይል አባላቱ ለኢትዮ 60 መረጃውን ያደረሱት። እንግዲህ ከአንድ ቀን በፊት ጀምሮ ይሄ ኃይል ዋጋውን እንዲያገኝ መደረግ ብቻ ሳይሆን ከአካባቢው መውጫ እንዳይኖረው ተደርጎ ነው ይህንን እርምጃ እየተወሰደ ያለው። በዚሁም ከፍተኛ ቁጥር ያለው የገዳይ ቡድን ኃይል መረሸኑ ታውቋል። ደብረ ታቦር ላይም ዛሬ ደብረ ታቦር ዙሪያ ከባድ ጦርነት መቀስቀሱም ታውቋል። በሰሜን ሸዋ ትላንት ማምሻውን በከባድ መሳሪያ አካባቢውን ሲደበድብና ማሳ የሚያዘጋጁ ወይንም ደግሞ ማሳቸውን ከእርሻቸው ላይ እያነሱ ያሉ አርሶ አደሮችን ለመረሸበሽ የጀመረው ገዳይ ቡድን ዛሬም ይህኑ ከባድ መሳሪያ ሲያስወነጭፍ ውሏል። ነገር ግን በመብረቅ ፍጥነት ወደ አካባቢ የደረሰው የፋኖ ኃይል መምጣቱን የተመለከተው ኃይል ወደ ተራራማ አካባቢዎች በመሄድ አሁንም ከባድ መሳሪያዎችን ያስወነጨፈ ነው። በተወሰነ ደረጃ ጋብ ያለ ነው ቢባልም ነገር ግን አሁንም የሚያደርገውን ነገር ቀጥሏል። ከዛም አልፎ በየአካባቢ የተሰበሰቡ እና የተከመሩ ሰብሎችን ከባድ መሳሪያ ክብሪትና ሲጋራን በመጠቀም ጭምር በእሳት እያጋየ ያለው ቡድን አሁን ደግሞ ያህል በቃ ሲለው በተከመሩ ሰብሎች ላይ እስከ መጸዳዳት መድረሱንም ነው የኢትዮ 60 ምንጮች የገለጹልን። በአዋሽ አርባ ማረሚያ ቤት የሚገኙት የግፍ እስረኞች ህይወት አደጋ ላይ መሆኑን ከማረሚያ ቤቱ የወጡት ወይም ደግሞ ከአዋሽ አርባ የወጡ የህሊና እስረኞች ምስክርነታቸውን ሰጥተዋል። በእያንዳንዱ እስረኛ ላይ የሚፈጸመው ራቁትን ከማስቀመጥ ጀምሮ ከእባብ ጋር እንዲያድሩ ማድረግ፣ ከዛም አልፎ የሚበሉት ምግብ እንኳን የተስተካከለና ለአንድ ሰው የሚቀርብ አይነት እንዳይሆን በማድረግ ጭምር፣ ከዛ ውጪ አጥንት የሚሰብሩና አሰቃቂ የሚባሉ ብሔርን ተኮር ያደረጉ ስድቦችም የሚሰነዘረው በእነዚህ የህሊና እስረኞች ላይ መሆኑን ነው ከእስር ቤት የወጡት የህሊና እስረኞች የገለጹልን። በዚህ ጉዳይ ላይ ወደ በኋላ ላይ እንመለስበታለን። በአዲስ አበባ ከተማ የሚገኙ ኤምባሲዎች በዱላ እንዲጠበቁ መደረጋቸው መረጃው መውጣቱን ተከትሎ ያንን ማስተባበያ የሚሆን ዘገባ ለመስራት ጋዜጠኞች መመደባቸውን ኢትዮ 60 የውስጥ ምንጮች ገልጸዋል። ኢትዮ 60 በተደጋጋሚ ኤምባሲዎችና ተቋማት ቀድሞ ይጠበቁበት ከነበረው በፌዴራል ላይ ይጠበቁ በመሳሪያ ይጠበቁ የነበሩትን መሳሪያውን አንስቶ በዱላ ብቻ እንዲጠበቁ ማድረጉን ኢትዮ 60 በመረጃው ማጋለጡ ይታወቃል። እናም ይህ ያስደነገጠው የሰው በላው መሪ በአስቸኳይ ጋዜጠኞች ተመድበው ይህን እንዲያስተባብሉ፣ ይህንን ለማስተባበል ደግሞ የአፍሪካ ኤምባሲዎች ቅድሚያ ትኩረት እንደተደረገባቸውም ነው የገለጹት።
በገቢዎችና ጉምሩክ ባለስልጣን እንዲሁም በየቀበሌውና በየወረዳው ያለው አይን ያወጣ ሌብነት ነጋዴውን ብቻ ሳይሆን ህብረተሰቡን ምንም እንዳይንቀሳቀስ አድርጎታል። አይን ያወጣው ሌብነት ደግሞ በአይነቱ በሚመጣው በአይነቱ እንዲሁም ደግሞ ሌብነት ገንዘቡን በሚጠይቀው የሌባው አይነት የሚወሰን ነው። ከዚህ ጋር ተያይዞ የንግዱ ማህበረሰብ ምንም መንቀሳቀስ አልቻለም። ነዋሪው ደግሞ ወደ ቀበሌና ወደ ክፍለ ከተማ እንዲሁም ወደ ወረዳ ሄዶ ምንም አይነት ጉዳይ እንዳያስፈጽም ተደርጓል ሲሉ ነው የኢትዮ 360 ምንጮች ከስፍራው ያደረሱን። እዚህ ጋር ላብቃና ወደ እናንተ ልመለስ። ከዛ ወደ ሌሎች መረጃዎችን እናስከትላለን። እጃችን ላይ የሚደርሱትን ሀብታሙ ጎዳና ይድነቃችሁ። በድጋሚ እንዴት ዋላችሁ እንዴት አመሻችሁ ልበልና ሀብታሙ ከአንተ ልጀምር። አንተ ጋር ያሉ መረጃዎች ካሉ ከአንተ ጋር ለምጣና ወደ ጎዳና እመለሳለሁኝ። አድማጭ ተመልካቾቻችን ሪፖስት ማድረግ፣ ሰብስክራይብ፣ ላይክ፣ ሼር ማድረግን አትርሱ ብለናል። እዚሁ ጋርም ደግሞ ይድነቃቸው ፒን ያደረገው አዲሱን ሊክም ሰብስክራይብ በማድረግ ማዘጋጀትን አትርሱ። አሁን ከ1200 በላይ ተመልካች አለ ትዊተር ገጻችን ላይ። ሪፖስት ያደረጋችሁት ግን 500 ተመልካች ብቻ ነው። የላይክ በተኑ የተጫነው ከወደ 400 የምትጠጉ አድማጭ ተመልካቾቻችን ናቸው። እንግዲህ ይህንን ሀብታሙ ተናግሮ እስኪጨርስ ከ1000 በላይ ታደርሱታላችሁ ብለን ተስፋ እናደርጋለን። የኢትዮ 360 ስቱዲዮ 7 የሚለው የስቱዲዮ ቻናላችን 10.7 ሰብስክራይበር መጠን አለው። እንግዲህ በዚህ ሰዓት ወደ 1500 ተመልካች ያለበት ቻናል ነው እና ይህንንም ሰብስክራይብ፣ ላይክ እና ሼር በማድረግ ለሌሎቹ በቀላሉ እንዲደርስ አድርጉ እያልኩኝ ሀብታሙ ወደ አንተ ልምጣ። አመሰግናለሁ ኢየሩሳሌም። ጎዳና ይድነቃቸውም ስቱዲዮ እንደምን ዋላችሁ? አድማጭ ተመልካቾቻችን እንደምን ዋላችሁ? እንደምን አረፈዳችሁ? ጤና ይስጥልን በያላችሁበት። የዕለቱ ፕሮግራማችን ያው በምታዩት መልኩ ተጀምሯል። ወደ ዋና ዋና ርዕሰ ጉዳዮቻችን እናልፍና መረጃዎችን እናቀብላችኋለን። እስከ ፍጻሜ አብራችሁን ስትቆዩ ደግሞ በርካታ መረጃዎችን ትሰማላችሁ። የምናደርገውን ውይይት በተፈለገው ደረጃ የተፈለገው ቦታ በማድረስ አሁንም አብራችሁን ቆዩ። የድል ዜናዎቻችንን እናደምጣለን። የአብይ አህመድ ተስፋ የቆረጠ ስርዓት በጣም አሳፋሪ በሆነ ሁኔታ በጣም ነውረኝነቱን በሚያሳይ ሁኔታ ይሄ ከቃላት በላይ ነው። ከባድ ግፍ ወንጀል እየፈጸመ ነው የሚገኘው። በግልጽ እንዲታወቅ የሚያስፈልገው አቋም ይዞ ኦህዴድ የሚፈጽመው በደል ነው። በአንድ በኩል ወታደር አሰማርቷል። ይሄ ኦህዴድ ኃይል የኦሮሞ ብልጽግና የሚል ስያሜ የያዘ ድርጅት ነው። የኦሮሞ ህዝብ እንዲህ ያለውን ድርጅት ሀግ የማይለው ከሆነ ለታሪክም በጣም ከባድ ጠባሳ የሚጥል ነው። የአማራ ተወላጆችን በብሔረሰብ ማንነታቸው ብቻ በመለየት አዋሽ አርባ የሚባል ቦታ ላይ በረሃ ላይ ወስዶ ካሰራቸው በኋላ በእስር ቤት በጣም ከባድ ሰቆቃ እየተፈጸመባቸው የሚገኙ ወገኖቻችን ናቸው። አሁን ከቀን ወደ ቀን በጣም መራር የሆነ እየከፋ መጥቷል። በተለይ የአቶ ዮሐንስ ቧያለውና የዚህ የሙት ፓርላማ አባል የነበረው የክርስቲያን ታደለ በተለየ ሁኔታ አሳሳቢ ሁኔታ ላይ ደርሰዋል። ይህንን ሁሉም ህዝብ ሊረዳው ይገባል። አሳሳቢ ደረጃ ሲባል ህይወታቸውን ነፍሳቸውን ሊነጠቁ ህይወታቸውን ሊያጡ በአጠቃላይ የሚችሉበት ደረጃ ላይ እየደረሱ ነው። በጣም ከባድ የጤና መቃወስ ተፈጥሮባቸዋል። እዛ ያሉ የኦሮሞ ተወላጅ የሆኑ የእስር ቤት ጠባቂ ተብለው የተመደቡ የፖለቲካ ኃይሎች በጣም ከባድ ሰቆቃ የተሞላበት ግፍ ነው እየፈጸሙባቸው የሚገኙት። የሚያቀርቡላቸው ምግብ ፈጽሞ የሰው ልጅ አፉ ላይ ሊያደርገው የማይችል የሚቸግር ነው። የጤና ችግር አለባቸው። ሕክምና
እንዳገኙ ተደርጓል። ባለፈው ሳምንት አቶ ዮሐንስ ቦያለው በጣም በጠና የጤና ችግር ውስጥ ወደቀ በኋላ ለሕክምና መጥቶ አንድ ቀን ሕክምና ሐኪሞች ፊት ከቀረበ በኋላ ያለበት ሁኔታ አስቸጋሪ ስለሆነ በቀጣይ ቀጠሮ እንዲመጣ ብለው ከአንድ ቀን በኋላ ቀጠሮ ቢሰጡም በአብይ አህመድ ትዕዛዝ ሕክምናው እንዳይካሄድ ተመልሶ ወደ አሻርባ እንዲሄድ ተደርጓል። በዚህ ጉዳይ ላይ ራሱ አብይ አህመድ ቀጥተኛ ትዕዛዝ መስጠቱን ማረጋገጥ ችለናል። በዮሐንስ ቧያለው ሕክምና እንዳያገኝ መልሳችሁ ሰዱት የሚል ቀጥተኛ ትዕዛዝ ነው የሰጠው። ክርስቲያን ታደለን በተመለከተ ማንም ከፌዴራል ፖሊስ ባለስልጣናትም ጉዳዩ ቀጥታ በአብይ አህመድ የተያዘ ስለሆነ በዚህ ውስጥ እኛ ማዘዝ አንችልም የሚል ነው እያቀረቡ ያሉት። ስለዚህ የክርስቲያን ታደለም የአቶ ዮሐንስ ቧያለው የሁለቱ በተለየ ሁኔታ በቀጥታ አብይ አህመድ ህክምናውንም በአጠቃላይ ያሉበትንም ሰቆቃ ራሱ በቀጥታ የሚመራው ነው። በስርዓት ደረጃ ኦህዴድ እነዚህን በተለያየ ደረጃ በስክሪኑ ላይ የምትመለከቷቸው የአማራ ተወላጆች በአማራነታቸው ብቻ ወይም አማራነታቸው እንደ ወንጀል ተቆጥሮ በእስር ቤት እየማቀቁ የሚገኙ ናቸው። በቅርብ ጊዜ የቅዱስ ሲኖዶስ ጽህፈት ቤት ኃላፊ ሆኖ በጸሐፊነት ሲያገለግል የነበረው መሪጌታ ብርሃኑ ተክለያሬድ ይሄንን ሰቆቃ እየተፈጸመበት ያለውን ቲም እንዲቀላቀል ተደርጎ እሱንም የኦህዴድ በቀል በከፍተኛ ሁኔታ እያረፈበት ነው። በተለያየ ጊዜ ያው ስማቸውን ለመጥቀስ ሞክረናል፣ የምታያቸው ናቸው በርካቶች በዚህ ውስጥ አሉ። የክርስቲያን ታደለ፣ እነ አባይ ዘውዱ፣ ኤርሚያስ መኩሪያ፣ በላይ በቀለ ወያ፣ ብርሃኑ ተክለያሬድን አንስቻለሁ። የወይዘሮ አስቴር ቀለብ የእሷ ባለቤት እሱም አስቴርን ላይ ያነጣጠረ እሷን ሰቆቃ ውስጥ ለማቆየት ብለው ካስገቡት መካከል ነው። እነ ዶክተር ካሳ ተሻገር የዚህ መከራ አካል ናቸው። እነ ጋዜጠኛ ዳዊት በጋሻው በዚህ ሰቆቃ ውስጥ ነው ያሉት። ጋዜጠኛ ጎበዜ ሲሳይ፣ መምህርት መስከረም አበራ፣ ጋዜጠኛ ገነት አስማማው፣ የጀኔራል ተፈራ ማሞ ባለቤት መነን፣ ጋዜጠኛ በቃሉ አላምረው፣ ዶክተር ወንደሰን፣ ፕሮፌሰር ሲሳይ አውግቸው፣ እነ ጋዜጠኛ አባይ ዘውዱ በጣም እንቁ የሚባሉ ልጆች ናቸው። በነገራችን ላይ በስም ያልጠቀስኩት በዚህ ውስጥ ያላችሁትን አሁንም ይቅርታ ጠይቃለሁ። ጋሽ ታዲዮስ ታንቶ አለ፣ ይቅርታ። በጣም እነዚህ በጣም በጣም ለአማራ ሕዝብ እንደ አይኑ ብሌን የሚጠብቃቸው እንቁዎች ናቸው። ስርዓቱ የተወሰኑትን ግልጽ በሆነ መንገድ አማራነትን ወንጀል አድርጎ የሚያሳድዳቸው ናቸው። እንደ ጋሽ ታዲዮስ ታንቱ ያሉት ደግሞ የአማራ ህዝብ ህልውና ያሳስበኛል ብለው ለዚህ ህዝብ በመቆማቸው በመታገላቸው ምክንያት ፍዳ መከራ እየተቀበሉ ያሉ አካላት ናቸው። ወደ አዋሽ አርባ ወዳሉት ስንሄድ ይቅርታ፣ ቅድም በስም ያልጠቀስኩት አማራነት ወንጀል አይደለም የሚለው ብራንድ በነገራችን ላይ በተለየ ሁኔታ ለአርቲስት ዮርዳኖስ ሊሰጠው ይገባል ብዬ አምናለሁ። እዛው ፍርድ ቤት ብለው በሚጠሩት ወንጀል በሚፈጽሙበት የኦህዴድ የበቀል መወጣጫ ተቋም ፊት ለፊት አማራነት ወንጀል አይደለም እኛም ፋኖ ነን የሚል መፈክር በጀግንነት በልበ ሙሉነት ያሰማ ነው። በታሪክ ተመዝግቦ የሚቆይ ነው። በነገራችን ላይ እነዚህ እንዳሉ ሆነው ሌሎች ተሳዳጅ ሆነው በየቦታው ያሉ አሉ። ኢየሩሳሌም ቅድም እንዳነሳሽው
በእስር ቤት የሚያቀርቡባቸው ወይም የሚያነሱባቸው በጣም ዘረኝነት የተሞላ ብሔረሰብ ላይ ያነጣጠረ ስድብ ከዱላው በላይ አጥንት የሚሰብር ነው። እናውቀዋለን ይሄ ባለፉት ጊዜያቶች እንዴት ምን ሲባል እንደነበረና ካለፈው ጊዜም በጣም እጅግ ለውድድር በማይቀርብ ደረጃ የከፋ በደል ነው በእስር ቤት በአሁኑ ወቅት እየተፈጸመ ያለው።